በምስራቅ አፍሪካ ቀጠና ድንበር ተሻጋሪ የሆኑ በእንስሳትና በሰው የሚተላለፉ በሽታዎችን ለመከላከል ኢትዮጵያ የምትሰራው ስራ ከቀንዱ ሀገራት የተሻለ ነው ተባለ። በነጻ የሰዎችና እንስሳት ዝውውር ሳቢያ በድንበር አካባቢ ከሰው ወደ ሰው እና ከእንስሳት ወደ ሰው የሚተላለፈውን የበሽታ ስርጭትን ለመከላከል ኢትዮጵያ በምስራቅ አፍሪካ ቀጠና ከፍተኛ ስራ ብትሰራም በሌሎቹ አካባቢዎች በተመሳሳይ መንገድ ካልተሰራ ጉዳቱን መከላከል አይቻልም ተብሏል። በኢትዮጵያ በኬንያ በሶማሊያና በሱዳን የድንበር አካባቢዎች ከፍተኛ የእንስሳት የድንበር ላይ ዝውውር በመኖሩ በትብብርና በጋራ ካልተሰራ የአንድ ሀገር ጥረት ብቻውን ውጤታማ አያደርግም መባሉን ሰምተናል። ችግሩ ድንበር ተሻጋሪና ለብቻ በሚደረግ ቁጥጥር ውጤት ስለማያመጣ በዚህ ረገድ የሚሰሩ ስራዎችን ማስተባበር ያስፈልጋልም ተብሏል። በግብርና ሚኒስቴር በእንስሳት ጤና ዙሪያ ከፍተኛ አማካሪ የሆኑት አቶ ካሳሁን አምሳሉ ችግሩ ስር የሰደደና በርካታ ሀብትን በየወቅቱ የሚያሳጣ በመሆኑ በትብብር ሊሰራ ይገባል ካሉ በኋላ በኢትዮጵያ በኩል ስላለው ስራም ይህንን ነግረውናል። የኢትዮጵያ መንግስት ከሌሎች አፍሪካ ሀገሮች ላይ ተማረ መልኩ የነዚህን ክትባት ለገበሬው በነጻ ያቀርባል። ለምንድን ነው? ካላቸው ኢኮኖሚ ተጽዕኖ አንጻር የክትባት ተደራሽነቱን ለማሳደግና በሽታዎቹን ለመቆጣጠር ሲባል መንግስት ከፍተኛ ወጪ ያወጣል። በትንሹ በአመት ከ160 እስከ 170 ሚሊዮን ብር ወጪ ያደረገ ክትባቱን እየገዛ እነዚህ ድንበር ተሻጋሪ የሚመስል ለክልሎች ያሰራጫል። ክልሎች ደግሞ ወስደው ክትባቶችን ይከትባሉ። ለብሶክ ኢኒሼቲቭ ለመትሩፈ በሚለው ፕሮግራም ትኩረት ሰጥቶ እየተንቀሳቀሰ ነው። አንደኛው የእንስሳት ጤና ነው። የእንስሳቱን ምርታማነቱን ለማሳደግ ሲባል የእንስሳት ጤና የእንስሳት በሽታ መከላከል ነው። ስለዚህ በተለየ ትኩረት የተሰራ ነው። ነገር ግን ከጎረቤት አገር ያለው በዚህ ፔስ በዚህ እኛ በምንሄድበት ፔስ መሄድ አለመቻላቸው ትንሽ ተግዳሮት ይሆናል። በሱዳንና በደቡብ ሱዳን ያለው ግጭት በድንበር አካባቢ ያለውን የመከላከል ስራን ለመስራት ፈተና መሆኑን የሚናገሩት አማካሪው ከሌሎች ሀገር ጋር መልካም በሚባል ደረጃ በትብብር እየተሰራ መሆኑንና በመዳረሻ ገበያዎች ላይም ችግሩ ስለሚያደርሰው ጉዳት ይህንን ብለዋል። እነዚህ ድንበር ተሻጋሪ የእንስሳት በሽታዎች እኛ ሀገር ውስጥ ማሉ በመኖራቸውም ከፍተኛ ኢኮኖሚ ጫና ያሳድራሉ። በዋነኝነት የውጭ ንግድን ይገታሉ። የመዳረሻ ገበያችን ውስን ያደርጉታል። ጥቅም ሊያስገኙ የሚችሉ ገበያዎችን አድሬስ ማድረግ አንችልም፣ መግባት አንችልም። ስለዚህ የገበያ መዳረሻችን በጣም ሊሚትድ ነው። ምክንያቱም በዚህ በድንበር ተሻጋሪዎች በሽታዎች በመኖራቸው ምክንያት ኢትዮጵያና ኬንያ በድንበር አካባቢዎች ያለውን የሰዎችና የእንስሳት ነጻ ዝውውርን በተመለከተ የምስራቅ አፍሪካ የልማት በይነ መንግስታትም ፕሮቶኮል በመፈራረም ሁሉ አቀፍ በሆነ መልኩ አብረው እየሰሩ መሆኑ ይነገራል። ኢትዮጵያን ጨምሮ የቀንዱ ሀገራት ከጠቅላላ የአፍሪካ የእንስሳት ሀብት ውስጥ ከ50% በላይ የሆነውን ድርሻ ቢይዙም በገበያ መዳረሻ ችግርና ለገበያው የሚሆነውን የእንስሳት አይነት ለይቶ ባለማቅረብ ያላቸውን ያህል ሀብት እየተጠቀሙበት አይደለም ሲሉ የኢጋድ የእንስሳት ሀብትና የቆላማ አካባቢዎች ዳይሬክተሩ ደረጀ ዋቅጅራ ነግረውናል። በድንበር አካባቢ ያሉ ህብረተሰቦች በብዛት አርብቶ አደሮች ስለሆኑ ድንበር እያቋረጡ ውሃና ግጦሽ ፍለጋ ስለሚሄዱ በዛን ጊዜ በሽታው ይተላለፋል። ይህንን በማወቅ ነው እንግዲህ 10 ዋና ዋና በሽታዎች በጋራ ሆነን እንከላከል ብለው ይህንን መስሪያ ቤት ያቋቋሙት። በዛ ስርም ሆነው ብዙ ነገሮች ሲሰሩ የነበሩት ይህን በምንሰራበት ሰዓት ከዛሬ 10 ዓመት በፊት እነዚህን በሽታዎች በምን አይነት መልኩ ነው ማኔጅ የምናደርጋቸው፣ በምን አይነት መልኩ ነው ልንቆጣጠር የሚገባን በተመሳሳይ መልኩ ማለት ነው። እና አንደኛ ተአማኒነት እንዲኖረው፣ ሁለተኛ ደግሞ ግልጽነት እንዲኖረው ተብሎ የተለያዩ ማኑዋሎች ተዘጋጅተዋል። አሁን 10 ዓመት ያንን ካስፈጸምን በኋላ ደግሞ ሀገሮች ያንን ነገር ሲጠቀሙ ምን ተማሩ፣ ምን ጉለት አለው ያንን ሪቭ እና አሁን ደግሞ ከልሶ የተሻለ ነገር አዘጋጅቶ ሀገሮች ወደፊት እንዲጠቀሙ ነው። በምስራቅ አፍሪካ ከእንስሳት ወደ እንስሳት እንዲሁም ከሰው ወደ እንስሳትና ሰው በመተላለፍ በሀገራቱ ኢኮኖሚ ላይ ከሚደርሰው አጠቃላይ ጫና በተጨማሪ አርብቶ አደሩም በግለሰብ ደረጃ ችግር ውስጥ እየወደቀ በመሆኑ የመንግስታት የተቀናጀ ስራ ያስፈልጋል ሲሉም በግብርና ሚኒስቴር የእንስሳት ሀብት ጤና ከፍተኛ አማካሪው ለሸገር ነግረዋል። ባለፈው ዓመት በድርቅና ተያያዥ ችግሮች ብቻ በኢትዮጵያ በቦረና አካባቢ ከ1 ሚሊዮን በላይ የቁም እንስሳት ማለቃቸው ይነገራል።